አብሮን እየፈለገ ነበረ እስከ ሚያዝ ቀን ድረስ አብሮን እየፈለገ ጤና ውድ የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን በያላችሁበት የአለም ዳርቻ ሙሉ ሰላማችሁ ይብዛ ለሰዓቱ የተመረጡ መደመጥ ያለባቸው አጭር ሰበር መረጃዎች ይዘንላችሁ ቀርበናል እስከ ፍጻሜው አብራችሁን ትቆዩ ዘንድ አክብሮት እንገልጻለን የ15 አመቱ ህፃን ጓደኛውን ከዛፉ ጋር እጁን አስሬ አንቄ ገድያት አለው ቢልም ቦታው ላይ የተገኘው ልብሷ ብቻ ነው ተማሪ ዊንታ አስመሮም የትናት ምን ሆና ነው ይቺ ቆንጂዬ የአስራ አራት አመት ህጻን ዊንታ አስመሮም ትባላለች በትምህርቷ ጎበስ በጓደኞቿ የምትወደድ ለእናትና አባቷ የመጀመሪያ ልጅ ስትሆን የስካውንትም አባል አሰልጣኝ ነበረች እሁድ ግንቦት አስራ ሶስት ላንቻ ከሚገኘው ቤታቸው ጠዋት አንድ ሰዓት አካባቢ ወደ አዴ አበባ ትምህርት ቤት ሄዳለች እንደተለመደው እስከ አራት ሰዓት የስካውን ስልጠና ለተማሪ ጓደኞቿ ከሰጠች በኋላ ከትምህርት ቤት ብትወጣም ወደ ቤት ሳትመለስ የት እንደሄደችም ሳይታወቅ ለቀናት ደብሷ ይጠፋል እናትና አባት ወዳጅ ጎረቤት ለፍለጋ ቢሰማሩ እናት አየናት የሚል ሰው ያጣሉ ቤተሰብ ሲጨነቅ የቅርብ ጓደኛ ነው የተባለው አንድ ተማሪ ህፃን ልጅ ሲጠይቁት እኔ ያላውቅም ግን ከጠፋች በኋላ በቴሌግራም እንዳወራትና ደና እንደሆነች ነግሮን እና አረጋግቶን የተጻጻፎትንም መልእክት አሳይቶናል ከቀናት በኋላ ግን ቤተሰብ ስለተረጠረና እና በጣም ስለተጨነቀ ፖሊስ ይዘው በመሄድ እንደገና ተማሪዋ ጓደኛውን አጥብቃ ይጠይቁታል ለመጨረሻ ጊዜ ከእሱ ጋር እንደነበረች ና አንድ ወጣት አስፈራርቶ እንደወሰዳት ልጁም እጁ ላይ ንቅሳት ያለበት እንደሆነ ምልክቱን ተናግሮ ቤተሰብ ከፖሊስ ጋር ሆኖ እንደገና ዊንታን ፍለጋ ይጀምራል ግን እዚህ አየናት የሚል ሰው ይጠፋል የ15 አመቱ ህፃን ተማሪ በፖሊስ ቁጥጥር ውስጥ ሆኖ እንደገና ምርመራ ሲደረግበት የስካውንት አባላት ተማሪዎች ልብስ የሚያሰሩበትን የተሰበሰበ ገንዘብ ዊንታ ጋር እንደነበርና እሱ ደግሞ ስለተቀበላት ብሩን መልስ እንዳትለው እሁድ አሰልጥና ስትወጣ ደውሎ ቀጥሯት እጇን ከዛፉ ጋር አስሮ በስከርብ አንቆ እንደገደላት በማግስቱም ቦታው ላይ ተመልሶ ሲሄድ ማስክንና ሹራቧን ብቻ እንዳየ ይናገራል በቴሌግራም ተጻጻፍን ብሎ ያሳያቸውም ሁለቱም ስልክ እሱ ጋር ስለሆነ በሁለቱም ጽፌ ነው ያላቸው ቤተሰብና ፖሊስ ወዲያውኑ ቦታው ላይ ሲደርሱ ለብሳ የነበረውን ሹራብና ማህተቧን ከነ መስቀሏ መሬት ላይ ያገኙታል እናትና አባት ልባቸው ቆስሎ ወዳጅ ጎረቤት መሞቷን አምኖ ዊንታዬ ብለው እያነቡ ጥቁር ለብሰው ለቅሶ ተቀመጡ ፖሊስም መሬት ላይ የነበረውን ትንሽ አጥንት ሰብስቦ ይዘው ሄደው ለምርመራ ሰጡ ቤተሰብ ተስፋ ቆርጦ ለቅሶ ከተቀመጡ ከሶስት ቀናት በኋላ ፖሊስ የምርመራ ውጤት እንደደረሰ ና አጥንቶቿ የእንስሳት እንጂ የእሷ እንዳልሆነ ተናግሮ በአነፍናፊ ና ውሻ ቢፈለግም ምንም አይነት የመሞታ ማስረጃ ቦታው ላይ አጡ እናት አባት ሀዘኑን ረገብ አድርገው ልጃቸውን ፍለጋ በተስፋ እንደገና መንከራት ጀመሩ አንዴ ለሰው ሰጠኋት አንዴ ገድያት የሚለው ህፃን ተማሪ ጓደኛዋ በፖሊስ ቁጥጥር ውስጥ ሆኖ ምርመራ ላይ ቢሆንም የአይን ማፈሪያ ልጃ ያላቸውን እናት ና አባት በህይወት እናገኘታለን በሚል ተስፋ ሀዘናቸውን ጓጥ አድርገው በጸሎትን ልመና 16 ቀናት ዊንታን ፍለጋ ዊንታን ፍለጋ ላይ ናቸው እባካችሁ ሼር በማድረግ እናግዛቸው በጸሎት እናስባቸው ከገደላትስ የት አደረገው የሚለው ነገር ለሁላችንም አሳሳቢ ሆኗል እንግዲህ ያው እንደምታውቁት ሰሞኑን ህፃን ልጅ ጠፋ ህፃን ልጅ እንዲሆነ ህፃን ልጅ በሰራተኛ ብዙ ነገሮችን እያየን ነው አሁንም እንግዲህ እየተደረገ ያለውን ነገር መንግስት ምን ያህል ይሄ ላይ ትኩረት ሰጥቶ እየሰራበት ነው የሚለው አሳሳቢ ነገር ሆኗል ለሁላችንም ማለት ነው እና እባክህን መንግስት ይሄን ጉዳይ ትኩረት ሰተክ ልሰራበት ይገባል ህጻናቶች እየጠፉ ነው ህጻናቶች ብዙ ነገሮች እየተደረጉ ነው እንግዲህ የወሰዳቸው ከወሰዷቸው በኋላ ከጠፉ በኋላ ሲመለሱ እነዚህ ህጻናቶች ተጽዕኖ ተፈጥሮባቸው ምን ሆነው እንደሆነ ራሱ የምናቀው ነገር የለም ስለዚህ አሁንም የህግ አካላት ይህን ጉዳይ ሊሰራበት ይገባል ባይ ነኝ እንደኔ ደኔ እውነት እግዚአብሔር በሰላም ከቤተሰቦቿ ጋር ያገናኛት እያለን ሁላችንም የምንጸለየው ጸሎት ነው ግን ልጁ የሚመረመረው አካል ላይ ምርመራ ይደረግበት ነው የምለው ምክንያቱም እዚ መጥፋቷ ሳይሆን ሁለቱም አስራ አምስት ና አስራ አራት አመታቸው በመሆኑ እንግዲህ እንዴት ነው ይሄ ነገር የእንስሳት አጥንት ነው የተባለው አደለ የሰው አይደለም አነፍናፊ ውሻ እንግዲህ ይሄ ነገር ምርመራ ተደርጎ ታይቷል ግን የእሷ እንዳልሆነ ነው የተነገረ እና ተስፋ ተሰጥቷቸው ከሀዘናቸው እንደገናወተው ፍለጋ ላይ ናቸው ቤተሰቦች ማለት ነው ታዲያ ይሄ ነገር ታዲያ ይሄ ልጅ የአስራ አምስት አመት እድሜ ልጅ ልጅ ምንድን ነው ከዚህ በኋላ የሚጠበቅበት ምንድን ነው ነገር ገንዘቡን በልቶም ከሆነ ችግር የለው ልጅቷን ብቻ ካያትና ከሰጣት ቦታ ወይ ደግሞ ይህን አድርግ ያሉት አካላቶች ከኋላ ካሉም ይህን ነገር እውነታውን አውጥቶ ቤተሰብ ማድረግ ያለበትን መስጠት ካለባቸውም ገንዘብ ሰጥተውት ልጃቸውን ቢረከቡ ባይነኝ ምክንያቱም ይሄ ልጅ እንግዲህ በካውንስል ያጠራቀሙትን ገንዘብ ለዩኒፎርም የሆና ብለው ያጠራቀሙትን ገንዘብ ነው እንግዲህ ወስዶ መልስ እንዳይባል ይሄ ድርጊት የፈጸመው ተብሏል በዛ ላይ በእስከርብ ና በእንትንዋ ምንድን ይሄ ማስክ ለብሳ ነበር እሱ ነገር ማህተቧም ተገኝቷል ተብሏል ይህን ድርጊት እንግዲህ አሁን ላይ እኔ የቱርክ ፊልም ነው እያየው ያለሁትኝ እውነት ምላችሁ አሁን ላይ የሚታየው በሙሉ ስራው በሙሉ የቱርክ ፊልም ነው የሆነብን ያለው ወጣቱ የቱርክ ፊልም እያየ ስራቸው ሁሉ ተግባሩ ሁሉ የቱርክ ፊልም ሆኗል ይሄ ድርጊት እንግዲህ ፊልም የምታዩት ለትምህርት ነው ፊልም የምታዩት መልካም ነገር ልትቀስሙበት እንጂ በተንኮል ተሞልታችሁ ይሄ ነገር ልታደርጉ አይደለም እኔ አሁን የምላችሁ የቱርክ ፊልም ምላችሁ በጣም የሚታየው ነገር በጣም ጥሩ አስተማሪ ም ሆኖ ሁሉ ነገሮች ግን እንደዚህ አይነት ነገሮች ነው አሁን ህጻናት ላይ በሚደረገው ነገር ሴቶች ላይ በሚደረገው መጠለፉ ይሄ መጥፋቱ መዳበቁ ይሄ ነገሮች ነው እየታያለው እና ይሄ ከምን የተነሳ ነው ማን አይዟቸው ያላቸው ህጻናትን እየጠለፉ ህጻናትን እየደበቁ ህጻናትን ያደረጉ እንዴት ነው እስከ መቼ ነው የሚዘለቀው ይህ ነገር እስከ መቼ ነው ይሄ የሚያስፈራ ጊዜ ላይ የደረስ ነው ሁላችንም እና ይሄ ከእሷ ጋር የሆነ ካልሆነ ብቻ የሆነ ነገር ይኖራ ብዬ ነው ማስበው ይህን ነገር እንግዲህ እንደምንም ቀስ ብላችሁ የ1 አምስት ዓመት ልጅ እድሜ ያለው ልጅ ነው እንደምንም ቀስ ብላችሁ ይህን ነገር አወጣጣችሁ ልጅቷ ያለችበትን ቦታ እንት ማለት አለባችሁ ብዬ ነው ማስበው እግዚአብሔር እንግዲህ ከቤተሰቦቿ ጋር በሰላም ያገናኛት ነው